ለበርካታ አመታት በህገወጥ መንገድ ከኢትዮጵያ ወጣቶችን በመመልመል ከታንዛኒያ ወደ ደቡብ አፍሪካ ሲያዘዋውሩ የነበሩ ሁለት ሴት ተጠርጣሪዎች በፌደራል ፖሊስ ኮሚሽን እና በኬንያ ፖሊስ የጋራ ቅንጅት በኢንተርፖል አማካኝነት በቁጥጥር ስር ውለው ወደ ሀገር ቤት ሊገቡ ችለዋል። ዝርዝሩን ምን ይሉ ደስ ይበለው አዘጋጅቶታል አያልነሽ ንጉሴ ታቀርበዋለች። ተጠርጣሪ አስካለል ደሶሌ ደቦ በቅጽል ስሟ ቤቲና ተጠርጣሪ ሰሚራ ሐሰናሊ ከደቡብ ኢትዮጵያ ወጣቶችን በመመልመል በህገወጥ መንገድ በኬንያ ታንዛኒያ መዳረሻውን ደቡብ አፍሪካ በማድረግ በርካታ ወጣቶችን ሲያስኮበልሉ ቆይተዋል። በፌደራል ፖሊስ ኮሚሽን የኢትዮጵያ ኢንተርፖል ዳይሬክቶሬት ዳይሬክተር ኮማንደር ግርማይ ካሳይ እንደተናገሩት ተጠርጣሪ አስካለል ደሶ ወይንም በቅጽል ስሟ ቤቲ በታንዛኒያ በኮንቲነር ታፍነው ለሞቱ 47 ሰዎችና ለ92 ሰዎች ደግሞ ለከፋ ጉዳት እና ችግር እንዲጋለጡ ያደረገች ከመሆኑን በተጨማሪ በቅርቡ ኬንያ ውስጥ 130 ሰዎች በአንድ ቤት ውስጥ ታጉረው ለማስኮብለል ስትል በኬንያ ፖሊሶች እጅ ከፍንጅ መያዟን ገልጸዋል። ተጠርጣሪ ሰሚራ ሐሰን ደግሞ 138 ሰዎችን በህገወጥ መንገድ ስታዘዋውር በፖሊስ ቁጥጥር ስር መዋሏን ተናግረዋል። ዳይሬክተሩ ጨምረውም ሁለቱ ተጠርጣሪዎች መቀመጫቸውን ኬንያ በማድረግ የህገወጥ የሰዎች ዝውውር በዋና የወንጀል ተዋናይነት ሆነው ሲሰሩ የቆዩ ሲሆን በኢንተርፖል አማካኝነት ከኬንያ የጸጥታ ኃይሎች ጋር በመሆን ተይዘው ወደ ሀገር እንዲገቡ መደረጉን ጨምረው ተናግረዋል። የህገወጥ አዘዋዋሪዎችን ኔትወርክ ለመበጣጠስ እነዚህ ተጠርጣሪዎች ተይዘው መምጣት ከፍተኛ እርምጃ ነው። በቀጣይም ይህንን አጠናክረን እንቀጥላለን ብለዋል። በፌደራል ፖሊስ ወንጀል ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊ ምክትል ኮማንደር በለጠ ጌታቸው በበኩላቸው በከፍተኛ ደረጃ ህገወጥ የሰዎች ዝውውር ሲያካሂዱ የነበሩ ተጠርጣሪ ግለሰቦች በቁጥጥር ስር ውለው ወደ ሀገር ውስጥ መምጣት መንግስት ህገወጥ የሰዎች ዝውውርን እያባባሱ የሚገኙ ደላሎች ወደ ህግ ለማቅረብ የሚደረገውን ጥረት በከፍተኛ ደረጃ የሚያግዝ ከመሆኑም በላይ ተጎጂዎችም ፍትህ እንዲያገኙ የሚያደርግ ነው ሲሉ ተናግረዋል።